ስጦታሽ ተሰጥቶሽ ድምጽሽ እንደገና እንደገና ያንን ጨዋታሽ እንድታሳይ ምን ይወዘለ ያለው እንደና ትነሽ ለእንት ገባ ዘንደም ሁላችሁም ወዳችሁኛል የሙያ ጋሮቻችን በሙሉ እንደ አባት እንደ እናት ወይዘሮ ናይትና እናቴ ናቸው ፕሮፌሰር ጌታቸውም እንደ አባት ነው ነርሶቹ ጥበቃዎቹ ጽዳት ሰራተኞቹ ሐኪም ዶክተሮቹ ምንም ቃላት የለኝም በእውነት እኔ ዛሬ ምንም ተራ የለኝም ከዚህ በላይ ሁለተኛ መወደድ የለም በጣም ነው የማመሰግናችሁ ሁሉ የህይወት አጋጣሚ እንዲህ ስለሆነ ብዙዎች እኮ ብዙዎች ቤታቸው ይቀርባሉ አመስገናለሁ ብዙዎች ሳይታዩ ያልፋሉ አንቺ ግን እነዚህን የመሰሉ እናትና አባት ይህን የመሰሉ ጓደኞች የሚያውቁሽ የማያውቁሽ ሁሉ ምንም ነገር እንዳይቸግራት ብለው ሲረባረቡ ደስ ሊልሽ ነው የሚገባው አውቃለሁ የደስታ አልባ እንደሆነ ዛሬ እንጂ እንዳልከፋሽ አውቃለሁ እግዚአብሔር በድጋሚ እንኳን ለዚህ ቀን አበቃሽ እኔ መጀመሪያ ሊማ ስነግረኝ እንደዚህ አይነት በጣም የሚያስደነግጥ ነገር ነው ያለን ቅርበት ታውቃላችሁ እግዚአብሔር ይመስገን ትልቁን በጣም ከባድ የነበረው ጊዜ አልፏል አይሱ ውስጥ የነበረችበት ጊዜ ስፔሻሊ ደግሞ የምትወስደው መድኃኒት የመገኘቱን ነገር ራሱ መድኃኒቱን የማግኘቱን ችግር በራሱም አንድም ነገር ነበር ከዛ ብዙ አሳሳቢ ነገሮች ነበሩ አሊማ በጣም ጠንካራ ልጅ ናት የምር ለመናገር ደግሞ ቤት ውስጥ ስራ ስትሰራው እንደምትስቀው ምን አንጓዘኛም አይደለችም ቁም ሳጥን ቤት ተስተካክሎ ከተቀመጠ ወተን እስከነመለስ ድረስ አቅጣጫው ደብሮኛል ብላ ብቻዋን ነቅላ ቦታ ምትለውጥ ናትና ይሄንን ነገር እንደዛ ማየት እንዴት እንደሚያስደንቅ ያ ጽናት አሁንም አብራችሁን ብዬ አስባለሁ እንዲሁም አንዲት ወዳጃችን ሐሊማ ሳቂሽን የምር ከሆነ አሁን ሳቂ ነው ያለቻት ምክንያቱም አሁን ነው መሳቂ ያለባት መታከም የምትችለው ጭንቅላት ጋር ነው ስለዚህ ሐሊማን እግዚአብሔር ይማርሽ ሁላችንም ካንቺ ጋር ነን ዛሬ ግን ሐሊማዬ ለዚህ እንደዚህ ሆና ማየታችን በራሱ እጅግ ደስ የሚል ነውና ይሄ ሁሉ ሲሆን ደግሞ እግዚአብሔር ወጭም የተለያየ ጥበብን ሰጥቷል ለኛ ጥበብን እንዳደለው ሁሉ ደግሞ ለሌሎች ሙያተኞች ደግሞ የህክምና ጥበብ ሰጥቷልና በህክምና ጥበባቸው እንዲሁም ባላቸው አቅም ሁሉ ተረባርበው ሐሊማን በዚህ ላበቁልን በተለይ በተለይ የሃሌሉያ አጠቃላይ ሆስፒታል ባለቤቶች ወይዘሮ የትና የተሸቱና ፕሮፌሰር ጌታቸው አድራይ ደምን ቃርጋችሁ እንድታመሰግኑ ፈጣሪ ጨርሶ ይማራት ቁማ የምትሄድ ያድርጋት ግን ያለንበት ዘመን በጣም ከባድ ነው ጓደኞቼ ሁላችሁም በያላችሁበት የፈጣሪ ይጠብቃችሁ ከክፉ ነገር ሁሉ ፈጣሪ ይሰውራ የሰው ልጅ ተኝተን ጧት ስንነሳ የሚያጋጥመን ነገር አናቀምና ሁሌም ተኝተን ስንነሳ ፈጣሪያችንን እናመስግን ያለንበት ዘመን በጣም ከባድ ነው በተለይ ይሄ ዘመንና ሁላችሁም በያላችሁበት ፈጣሪ ጠብቃችሁ ከክፉ ነገር ሁሉ እሷንም ፈጣሪ ቁማ እንድትሄድ ያድርጋት ፈጣሪ ይርዳት ሁላችሁንም ከድንገተኛ በሽታ ፈጣሪ ጠብቃችሁ ራሳችሁን ጠብቁ ለሰው ልጆች ሁሉ በልባችሁ መልካም ነገር አስቡ ፈጣሪ ይጠብቃችሁ መልካም